እስከዛ ድረስ እንግዲህ ሞመንት ኦፍ ትሩዝ የሚጀምረው 11 ሰዓት ለዛ እንግዲህ እንዘጋጅ ማለት ነው። እንደ አበባ ደሳለኝ ዛሬ ምትሾቅ አይመስለኝም ማለት አይ ሶባታም እኮ አንተ አጋን ሆኖ እንጂ እኔ ምንም የተሳሳትኩት ነገር አልነበረም። ይሄ በደንብ እኮ የተቀዳኩ ማስረጃ እኮ ነው ያለው እኔ ነው አልክ። እሱ እንጃ እንግዲህ የተቀደውን አልሰማሁትም ግን ያኔ እንደዛ ድረስ በጣም እኮ አበባ እኮ መጨረሻ እንደው ስለታ አይነት አይደለም እንዳልተ እንደዛ ነገር አይሆንም። እሺ በቃ ያለፈ ነገር አልፋ ለማንም እንደዛ አይነት እንዳትሳሳት። አይ ችግር የለም ሁሉም ሰው መልስ የሚመልስልም ሰው ይኖር ይችላል። ስለዚህ ጠንቀቅ በል ለማለት ነው። አመሰግናለሁ። ምን አለ አሁን የትኛው በየትኛው ዘፈን እንሰናበት? ድሉን ትሰጭኛለሽ ነው ወይስ ትመርጫለሽ? ደስ ይለኛል። እሺ እሺ ስለምን ተሰማት? በጣም ደስ የሚለኝ አይዲያ ነው። ምን እሺ ስለምን ተሰማ? አሃ እኔ ነው መስሎኝ እንትነው። አረ እዚህ ጉድ መጣል። እኔ እኮ የተሰማኝ ልነግርሽ እኮ ነው ሀሳቤ የነበረው። እሺ ስለምን ተሰማኝ? ላብ ባንዴላ የት ስንት ቁጥሩ ነው ወይ የኛ ጉድ የተሰማኝን እስክናገር የኛ ጉድ። እሺ ስንተኛው ስንተኛው ነው? እሺ አንቺ ማሳቂ ሜላ የተጫወተሽ ሳቂ። እሺ ስንተኛው ነው? አዋረድከን። እሺ እንፈልገው። አዋረድከን። እንዴት ነው በቁጥር ወዲያ ወዲያ አታውቂያቸው? እኔ በደንብ ልብ ብዬ እንትን አልለው እናም ደግሞ ስላሰቅ። ምን ተሰማ? ይኸው ሰባት ቁጥር ምን ተሰማ? በደንብ አንብበው ዮናስ። አንተን ግን አለመሆኑን ማወቅ በዛው። ስለዚህ በሰባት ቁጥር ምን ተሰማ አልበም ሙዚቃ እንሰናበታለን። ኢትዮፒካሊንክ እንደቀጠለ ነው። እስከ ምሽት አንድ ሰዓት ይቆያል ብለው ምን ነው ከተለ ማይከተላለው ሳክ አሳሳከ መከተል ይከተላል ግን የነገር ነው የነገር ነው መከተሉን ይከተላል ግን እንደው መጥበሻው ብለ ይመስላል። ለማንኛውም ያው የጠበቅነት ነው ጸደኛ በጣም የሚገርም ነው። 17 ደቂቃ 11 ሰዓት ነው መጠበሴ የነበረበት መጀመር የነበረበት 17 ደቂቃዎች ዘግይታለች። ያው ለዚህም ይቅርታ ጠይቃለች። ነገሩ ጠይቃለች? አዎ። አይ ጠይቃለችም። ጠይቃለች? አዎ ጠይቃለች። ግን አሁን የደረሰች ነው እንግዲህ ቅጣት አለው። ቅጣቱ ምንድን ነው? ፋታ አንደኛ ይለፈኝ የለም ተዘሏል። ዛሬ ይለፈኝ ተዘሏል። እሺ ስለዚህ ስም ያለ ማንኛውም ግን ደግ ደጉን ብታስብ ጥሩ ነው። ምክንያቱም ነገ ያለም የደግነት ቀን እንትን ነገር የተናገርክ መሰለኝ። አይ ያው አርፍዳለች ማርፈድ ግን ያው ቅጣቱን ደግሞ ታገኘዋለች እኮ ከጎን ታገኘዋለች። ይለፈኝ የለም። እሺ ጥያቄ በላይ በላዩ አዎ በላይ በላዩ እናደርሳለን እናዘንብባታለን። ብዙ ጥያቄዎች ናቸው የተያዙት። ቢያንስ እንደ 60 ይሆናል። 60 70 አይ እረፍት መስጠት አያስፈልግም። ይሄ ልታጠብ ፎጣ ስጡኝ የሚባል ነገር የለም የለም። እሺ ወደ ቅጥቀጣው ነው የምንሄደው። ስለዚህ እየደረሰሽ ነው በርግጠኝ ታውን? አዎ ይመስለኛል። ከዚህ በኋላ ቀጥታ ከእሷ ጋር ነው የምንገናኘው። ስለዚህ ሙዚቃ እንስማ፣ በአንድ ሙዚቃ እንቀበላት። አዎ ኢትዮፒካሊንክ ተመልሰናል አድማጮቻችን። ኢትዮፒካሊንክ ነው ፕሮግራሙ። ዛሚ 90.7 ኤፍኤም ላይ እንገኛለን። 26 ደቂቃ ያረፈልሽ ማለት ነው። በጣም ታላቅ ይቅርታ ጠይቃለሁ። ያው እንደምታቆት ሰፈራችን በቃ ይበቃ። ችግር አይ ሰዓት እንዳትገድይብና ሆነ እዚህ ላይ ደግሞ 15 ደቂቃ ካወራሽ አስቢው ስሰር ሊገባ እንደ ታላቅ ይቅርታ አብዬ። ችግር የለም። እናመሰግናለን መጀመሪያ ስለመጣሽ። ድምፃዊት ተወዳጇ ድምፃዊት ምንወዳት ምናከብራት ጸደኒያ ገብረ ማርቆስ ነች ከኛ ጋር ያለችው። አዎ ራስ ምታት ነገር እያነሳች ነው። ራሴን አሞኛል እያለች ነው። ችግር የለም። መጥበሻው ላይ ስትወጪ ራስ ምታት ድራሹ ይጠፋል። ችግር የለም። ራስ ምታቴን የሚያስለቀቀኝ ነገር ካገኘሁ እስከሆነ ነው። ስለዚህ ዮናስ ራስ ምታት የሚያስለቅቁ ነው የተደበቁ ጥያቄዎች ይወጡ። ችግር የለም። ማታ ስራ ስላለ እንደዚህ አይነት ስላለብኝ ራስ ምታቴን እንደምን ማስለቀቁኝ። ስለዚህ ህጎቹን እነግርሻለን። ጠጋቢ አሁን ጠጋ ህጎቹን እነግርሻለን። ለሞመንት ኦፍ ትሩዝ ጥያቄዎች ደረቅ ጥያቄዎችም አሉ እና ደግሞ ምርጫዎችም አሉ ከከሌና ከከሌም ይኖራል።
ማብራሪያን ፈልግም ለሱ ለሱ ከከሊና ከከሊ ከተባለ አንዱን መምረጥ ብቻ ነው። ይለፈኝ ለሌሎች እንደዚህ ለሚቀርቡን ፈቅድ ነበር አንድ ወይ ሁለት ይፈቀድ ነበር ዛሬ ግን ያው ሰዓት ምናምን እስካይ ታስገድ ይሁን ነው አይደል በደቃው ምክንያት እሺ ጨክለን ጨክለን አንድ ይኖራታል አንድ ይኖራል ጨክን ካንተ ደግሞ አሬ ደግነት ሳምንት ነው እባክህ ሁለት አርገው ለነገር ሳስብ ደፋር ተመስለኛለች እና የሚያስፈልጋትም አልመሰለኝ ይሁን ለማንኛውም ስለዚህ እነዚህ ሁሉ ህጎች ይከበራሉ ማለት ነው ጸዲ ከዛ በፊት ግን የዚህ አፍሪማው ጉዳይ ቀድመን እሱና አንሳና ባለውም ጊዜ አድማጮችም ድምጽ እየሰጡም እንዲሄዱ እንዴት ነው ስካሁን ያለው ነገር አሁን ያለው ጉዳይ ያው ፖስትፖንድ ተደርጓል ተላልፏል ስፖንሰሮች ባለቀ ሰዓት ቃላቸውን አጠፉና ያው ከሌላ ምዕራብ አፍሪካ የሚመጡትን ላይክ ከጊኒ ከላይቤሪያና ከሴራሊዮን የሚመጡትን እንግዲህ አርቲስቶች አላመኗቸውም መሰለኝ ባለው ኢቦላ ገና በደንብ ቁጥጥር ላይ በደንብ ስላልተቆጣጠረ ነው ይሄኛው እንዲህ አይነቱ ሪስክ መውሰድ አንችልም የሚለገር ብለው ያው አሁን ከሌሎች ስፖንሰሮች ጋር እየተነጋገሩ እንደሆኑ ነው የነገሩን እና መምረጥ እስከ ኖቬምበር 25 ይቻላል ማማሪና ስንት ነው የሚሆነው? አዎ እንግዲህ 13 ቀን ነው አካውንት ባላለ። ልክ እንደ ኳሱም የኢቦላው ነገር ወደዛም ያ በጣም ነው የሚገርመው ተያያዥነት ነገር ኖሮና ለዛ ነው እነሱም ደግሞ ደረጃውን የጠበቀ ዓለም አቀፍ ደረጃውን የጠበቀ ስራ ለመስራት ነው 3 አመት ሙሉ የለፋ ነውና ጊዜውን ወደፊት ገፍተን ጥሩ በጉልበታችንን በፍራንካ ጠንክረን አፍሪካን የሚያስነሳ የአፍሪካን ባህል ሙዚቃ አርቲስቶች ፕሮሞት የሚያደርግ ነገር መስራት ነው መንፈልቀው በሚል ቀኑ ተከፍቷል። አፍሪካ ህብረትም አንድ አካል ነው ቆይ እዚህ አፍሪካ ህብረት አንደኛ አካል ነው እንደገና ደግሞ የናይጄሪያ ባህልና ቱሪዝም አንድ አካል ነው ራሳቸው ጉድ ላክቻው ነው ተናቸው ይሁን ያረኩበት በጉዳዩና ያው ሌሎች ሆቴል ቤቶች እና ምን ነው ያው ብዙ ነገሮች ያስፈልጋሉ ወጪ ከባድ ነው ልክ ነው በጣም የተቀናጣ ዝግጅት ነው የሚያስቡትና ለዛ ነው ይሄን ይመስላል እንትኑ ግን ያ ባንቺ ገዘር ፍላ ያሉት እንዴት ነው ስታያቸው አይ አንጀሊክ ጆን ይችላል አንደኛው ሴትዮ ስለዚህ ጠንካራ ለምድብ ነው በጣም የሞት ምድብ የሞት ምድብ ግን አንድ መግባቱ ራሱ እዛ ዝርዝር ውስጥ መግባቱ በዛ ዘር በጣም ትልቅ ስኬት የገረመኝ ነገር ከ2000 በላይ ነው ኢንክሪ የገባው ማለት ነው ለመወዳደር ቪዲዮ ሳልክ ማለት ነው ባለቀ ሰዓት የተላከ ሙዚቃ ራሱ ተመርጦ መግባቱ እዛ ጋር ነው ስራው የሚያልቀው በቃ ማሸነፍ አለማሸነፍ የሚለው ሌላ ጉዳይ ነው ገባ በቃ ተመረጥክ ስትባል እዛ ጋር ነው ትልቁ ስራ የተሰራው በጣም አሪፋ በጣም ደስ ይላል ደስ ይላል እውነት ነው ስለዚህ አድማጮቻችን afrima.org ላይ ገብተው ድምጽ መስጠት ይችላሉ ለጸደኒያ ማለት ነው በ ኮንቴምፖራሪ ዘርፍ ቤስት አፍሪካን ኮንቴምፖራሪ ዘርፍ ማለት ነው አዎ እዛ ውስጥ ሲገባ መጀመሪያ ኮንቲኔንታል ነው የሚገባው ላይክ ሪጅናል እና ኮንቲኔንታል የሚል ነገር አለ ኮንቲኔንታል ውስጥ ነው የኛ ዘርፍ ያለው ኮንቲኔንታል ውስጥ በመግባት ቤስት አፍሪካን ኮንቴምፖራሪ ይለውላ ወታረካሉ አዎ እንግዲህ መልካምን ሁሉ እንመኛለን ለሱ እኛም ዘመቻችንን እንቀጥላለን እንግዲህ ገና እስከ ደም ጠብታ ድረስ 13 ቀን ይቀጥላል ገና በነገራችን ላይ አንድ አንድ ጠንካር ሲሉ ጥያቄዎች አንድ የታጥቤ ልምጣላ በእና ላንቺ አይሰራ ሳሪ መጣርጉ እሺ ስለዚህ ሬዲ ኮንሽ ዝግጁ ኮንሽ ዝግጁ ኮንሽ ና አንድ ሙዚቃ እንስማ ተረጋጋሽ ይሄ ህልም ተፈርቶ ለዘመን ጀግና ነው ወደ ስራ እንሰማራ እና መሰግናለን ስለዚህ ቀለል ቀለል ቃል ጥያቄን ጀምር መጀመሪያ የአልበምሽ ጉዳይ ከምን ደረሰ ታዲያ መቼ ወጣ ቃል ቃል በቃ ስፖንሰሮች ጋር ኒጎሼት የማድረግ ነገር ነው ጊዜ ቢፈጀው ያው የሚታወቀው ነው ይሄው ነው እና ስለዚህ ስንት ጊዜ በዚህ ጊዜ ማለት ይችላል እንግዲህ ስለስከስክ ወይ በእናንተ ምንም ምንም በዛ እስካ ራቀ በጣም ራቀ እስካ ጠምቀት ቢወጣ በጣም ደስ ይለኛል እሺ በየቀወስኛለሁ አጨርኩ ሁለት ወር ማለት ነው ሁለት ሶስት ወር ስራው ስላለቀ ምንም ያለቀን ስራን መጣድ ነው በጣም አሪፍ እንደው አንድ እንኳን ይዘሽ ብትመጪ አሪፍ ነበር ዛሬ እንዴት አያሎ ታረጋግዝ ብሉ ልክ አንድ ሰጣው እንዲረጋጋ ችግር የለም እኛ በጉጉት እንጠብቃለን አልበሙን ወደ ጥያቄው አንደኛው ዙር ግባው ወደ መጀመሪያው ዙር ገብተናል ከምን እንጀምር መሰለሽ ከራስሽ ዘፈኖች እንጀምር እሺ የትኛውን ዘፈን በጣም ምትወጁ እሺ ከመጀመሪያው አልበም ገጤ ነው
አጠቃላይ ከሁሉ እስካሁን ከዘፈሽ ወይ ለምን ነው ወሸት ምን ያረጋል እናሜ ጥሩ ነው ጥሩ ነው ያለችው መቼም ብዙ ስጦታ ተሰጥቶሽ ያውቃል የትኛው ነው በጣም ማይረሳ ስጦታ ማን እየሰጠሽ ነው ምንድነው ጅስላ ምን ላይ ይኖራል አንድ አው ምን እንዴት ነበር አንብሻለ ቢካ ብዙ ስለሆነ ብዙ ነው የሚሰጠሽ ይሄ ራሱ ስጦታ ነው ለልደት ትላንት ላይ ተሰጠኝ ማለት ደሞ ረሳ ነው ትላንት ልደትሽ ነበር ይሄ የተሰጠኝ ስጦታ ነው መልካም ልደት ይሄ ልጆቼ ሶልዲ ተሰጠኝ ስጦታ ነው ተመለስ በለብሪካ ይሄ ራሱ የሰጠው ስጦታ ነው ሳረግስ ለራሴ የሰጠው ስጦታ ነው ስጦታ በጣም አደንቃለሁ ከነዚህ ሁሉ የትኛው ነው በጣም ያስደን ሰዓቴ ነው ሰዓቱ ይሄን ያረክሹ ሰዓት ለራስ ስትሽ ወል አይደለም ይርማል እንተና ይባላል ሮሌክስ ላውና በጣሽ ታንጂ በጣም ሮሌክስ በጣም ኦይስተር ሰርች ማድረግ ይቻላል ቆንማ ዝም ብላ ሰርች አርጎ ለማንኛውም አጋውን ለማወቅ ከማን ነው የተሰጠሽ ግን ከባሌ ነው የተሰጠ ከባሌ የርግዝና ስጦታ ሩስ አረግ ካንተ የሚፈጥን ሰው እንዳለ አያደ አይ ገና ፈጠንሽ ማለት ነው ገና መች ተጀመረሽ እንቀጥላለን ስጦታው በጣም ደስ ይላል ትላንት ልደትሽ ነበር ሌላ ምን ስጦታ ተሰጠሽ ትላንት የተለየ እቺ በጣም ደስ ያለ ነገር ከስጦታው በላይ በጣም ይገርመኝ በስማ ፌስቡክ ላይ የነበረው የመልካም ልደት እንትን ኦር በስማ እንባይ ነው የመጣው በስማም ያፍሪማ ነው መሰለኝ ያለፈው አመት ተዛ አይለኝም ይሄ ሁሉ የመልካም ልደት ስባል ምንም ተዛ አይለኝም ይሄኛው ከቁጥጥር ውጪ ነው ያለብኝ በስማ በጣም ነበር ደስ ይላል ስንታነብኝ ነው አንዱ ራስ መታቱ እንከፈታውት በጣም ደስ ይላል የት ነው የተወለድሽው አዲስ አበባ አዲስ አበባ ነው የተወለድሽው አዲስ አበባ ነው የተወለድሽው በጣም ደስ ይላል 1980 አካባቢ ነው ስባል ተሰጥ አይደለም የተወለድኩት እንሳር ሆቴል ሲባል ተስተውሰናችሁ ያሁን የለም ተነስተዋል በካሳንችስና በአዋሬ ማል ለክነኛ እንሳር ሆቴል ይባላል እንደ ነው እንደ ኤምባሲ ደሞ ያደኩበት ሰፈር እና ያውዛ አካባቢ ነው እዛ አካባቢ ነው በጣም ደስ ይላል እነዚህ ደሞ እነዚህ ጸሮችም እንጠይቅሻለን ከግጥምና ከዜማ ውሸት ምን አረካል ዜማ እቺን ታይ እቺን ነገር ታይ ውሸት ማመን ማስተባበያ ተባለች አንዱም ነው ውሸት አስፈልግም ታቁን ነው መናገረው ዜማ ከፊልምና ቲያትርስ ይሄ ክላሲክ ቲያትር በጣም ደስ ይለኛል ስለዚህ ቲያትር ቲያትር ነው ማለት እሺ ከቴሌቪዥንና ከሬዲዮስ ወይ ቴሌቪዥን ታይ እንጂ እኛን በቃ ምንም ማረግ አልችልም እኔ የእይታ ሰው ነኝ እሺ የተነከረ ይደል በገዛሽ የተነከረሽ ነው ጥያቄ ከሪሃና እና ከቢያንሴስ ደግሞ የውጭ ሙዚቃም ትሰሚያለሽ ምን ነው ማይነጻጸሩ ናቸው ግን አይ ቢያንሴ ትሻለኛለች እሺ ከክትፎና ከጥሬ ስጋስ የፍየል ክትፎ ያው ነው የፍየል ክትፎ አንዴ እንደዛ እንዴት ነው ሌለው የዶሮ ክትፎ አለ አይደል እንዴ እሺ ተናታደሩ ያው ሳሰብሽው ያው ሳሰብሽው ነው ነገር ተናታደሩ ይጣቃለ አንተ አውቃ ነው መጠየቅ እንዴ ነው ነገር ሳሰብ እሺ ከኢቢኤስ እና ከኢቲቪ ሁለቱም ላይ ውሸት ምን ያረጋል እሷ ደግሞ አለ ሁለቱም ላይ አላቀም አይ እንደዚህ አይነት ነገር የለም ሁለቱም ላይ ዘፈኖች ይተላለፋሉ ያለ መጠየቅ ይደረግልሻል ብዙ ነገር አለ እኔ ራሴን ካለ በጠይቃለሁ እሺ ለማንኛውም ታገለግላለህ ይሄው ነው አሁን እንትን እኮ ምን ነው አንድ መረጫ ሆነ አታ ምንም እንደ ወደዚህ ደዛ የለም እንግዲህ የጥንቱ የጧቱ ስለሆነ ኢቲቪ ይሆን አይ እሺ ነገር እሺ አለ ማብራሪያ አያስፈልግም ነው በቃ እንግዲህ ሪማክስ አርግልኝ ስለተነገር እሺ በጣም ጥሩ ስለ ቤተሰቦች እስቲ ነገር ይምጣዲ ስለ ቤት ስንት ወንድም ስንት እህት አለሽ እንደዚህ እንደዚህ እሺ በአጠቃላይ 9 ነን 3 ሴትና 6 ወንድ ነን ከስድስት ወንዶች አራቱ መንታ ናቸው አይዞ አራቴ ባንዴ አይደለም የተወለደው የመጀመሪያዎቹ መንታ ናቸው የመጨረሻዎቹ መንታ ናቸው አራት እስቲ እንዴ ባንዴ አራት ዱብ አይደለም አራት መን አራት ሁለት ሁለት አራት መስለኝ ስድስቱ ይወላዳም ከስድስቱ አራቱ መንታ ናቸው ይሆናል ነው እንደውም አንድ ጊዜም ስናነሳው ነበር በቤተሰብ ነው መንትዮች አሉ አንቺ መንታውልሽ እኔ መንታውልጅ አለው ያ ጎቴ ልጅ መንታውልዳለች ባባቴ በኩልናትና አባቱ መንታ ናቸው ሁለቱም ብለማና አንዴ ብላችሁኛል ለኢትዮጵያ ህዝብ በዛ መብዛት ተጠያቂ አንቺ ቤተሰብ ነው ተብይ ሁለት ነው ሁለት ነው
እሺ አንተ ምትጠየቅ ነው ይመስለው ዛሬ ግን በጣም ተደነቀ አይ መጀመሪያው ነው አይ መጀመሪያው ስለሆነ ነው ታስተባበ ዱባ ወጣቶጂ አሉት ምንድነው አንድ አድማጭ ቴክስት አድርጎ ነው ስኳር ስኳር ስለሚል በጣም ያስጠላኛል ታይ እንጂ ስኳርና በርበሬ እንዴትም አድርጎ ሊል አይችልም አዎ ነገር ብዙ አይወድ አዎ ዱባ አዎ አንተን ማን ይወዳል ነው እንጂ እንሺ ሶ ሶሻል ሚዲያ ላይ በጣም አለሽ ጎበዝ ነሽ ዛሬ በደንብ ስትጻጻፊም ያለው ከአድናቂዎች ጋር ምን ያህል ተጠቃሚት ያለሽ በዚህኛው ወቅት በተለይ ማለት ነው በዚህ አሁን በሽክማ ስነ ስርዓት በተለይ በጣም በሚገርም ሁኔታ ነው በቃ ትልቅ ጥቅም ነው ያለው በደንብ ነው ሰው በደንብ ያወቀው በደንብ ነው የሚነጋገርበት በተለይ ዲያስፖራ ያሉት በስማ እንትን ነው የሚያስቡት ሁለት ሴቶችም አሉ በተለይ ፊኖ ወረብስማ ለቀራት እንዴችሉ ጁሉ ይያለው ማለት ነገር ይላርቃ ተደረገ እግዚአብሔር በስማ ፊኖ ፌቨን ሆልደን ወፌቨንም አጥቶ ሁለቱ በቃ አልኩ ሴታፕ ያረጋሉ ኢንተርቪው ምናምን ፎቶ ኤዲት ያረጋች ምናምን ምናምን በቃ ተግታ ነው አልኩ ይሄ ኢትዮጵያን ኮሚኒቲ በደንብ ይቀሳቀሱትና ከኮራ በላይ ነው አፍሪማ በጣም የታወቀው ነገር ነበር የሚቀጥለው አመት በጣም እርግጠኛ ነኝ ብዙ አርቲስት የሚሳተፍ ይመስለኛል ለደንባኛ ባለፈው የኢትዮጵያን ፕሮግራም ላይ ገጽሽን ስንጎበኘው ነበርና ያን ገጽ ይሄ ፌስቡክ ገጽ አንቺሽ ማኔጅመንት አረጋግጥ የዛን ጊዜ እንደውም ይሄም ፖስት የሚደረጉት ነገሮች አው የራሲ አንድ ፔጅ አይ ማለት ይሄ ፖስት የሚደረገውን የአንድ እንጂ ባንቺ ስም ያለ ፌስቡክ ገጽ አለ የራሴ አለ አዎ ስለዚህ አንቺ ስራስ ማኔጅመንት አለ በጣም አሪፍ ጥሩ ፎቶዎች ፎቶዎችም አይተናል ተላይ ተጻፉ ነገሮችም ስላየን ነው እሺ እንቀጥል አሁንም ስንት ቪዲዮዎች ሰራሽ እስካሁን በጣም ሞክረቻለሁ ኢንሻአላህ ወድሃለሁ ሳይ ቆይ መጀመሪያ ቆንጆ መሳይ ነው እሺ አሁን ተንቀሽቀሽ እሺ ወርደው እሺ ቆንጆ መሳይ ወድሃለሁ ምርጫዬ የግሌን ነው ወይስ የደሞ የንትሩንም የሶሻል ምናምን ኦኬ ቆንጆ መሳይ ወድሃለሁ ምርጫዬ አስመስዬ ህመሜ አምስት ሰርተሻል አምስት ሰርተሻል ለዚህኛው የተሰራ ነው ለአዲሱ ለዚህ የተዘጋጀ ነው ሰራ 6ኛ ቪዲዮ ስለማለት አይ ብዙ ሰርተሻል እሺ ኮንሰርት ስማትረሽ የትኛው ኮንሰርት ነው ተሰራሻቸው ምርጡ ምርጡ ኮንሰርት በጣም በቃ የሰው እንትን ደስ ብሎኝ የሰራሁት ሁለት ነው አንድ ነው መጣቀስ ያለብኝ ሁለት ችግር የለው እሺ መቼለታ እንትን ነበር ቴስት ኦፍ አዲስ ፒኮክ ማን ነው ትሮፒካል ነበር በጣም ደስ የሚል የዲሮ ኤግዚቢሽን ማከለ ኦዲየንስ አስተዋወሰ የዲሮ ገና ኤግዚቢሽን ማከለ ሲጀመር ማለት ነው ገና ይጋያለን እሱን ከዛ ደግሞ አድካ ባዘጋጀው ኮንሰርት ላፍቶ እኔና ናቲ ሰራንበት ዋው ለግዚቱ ዝምሪኝ እነሱ ናቸው በጣም በቃ ደስ የሚል ኮንሰርት ነበር በጣም ደስ ይላል ሙዚቃ ሰምተን መለስ አንድ ሙዚቃ ከዛ በኋላ እንቀጥላለን የምትፈልጊውስ እንዲጫወት የምትፈልጊው ሙዚቃም ካለ ትነግሪናለሽ ያንቺ ምርጫ ነው ነው በነገራችን ላይ የመጀመሪያው ዞር ነው ኦኬ ስለዚህ እንዴት ይያለን ሊሄድ እንደሚችል አስቢበት የተነከረ አዎ የመጀመሪያው ዙር እንዲሁ ለመተዋወቅ ያህል ነው መፈታተሻ ነው ከዚህ በኋላ እየከበደ ይሄዳል ሙዚቃ ሰምተን መለስ እንቀጥላለን ጥያቄዎችን ላኩልን በተለይ መንገዳቸውም ደግሞ afima.com ላይም ገብተው ድምጽ መስጠቱንም እንዳይረሱ ለጸደኛ በቤስት አፍሪካን ኮንቴምፖራሪ በሚለው ዘርፍ ማለት ነው ድምጻቸውን መስጠት ይችላሉ ስለዚህ እንመለሳለን ኢትዮጵያ ሊንክ ነው ፕሮግራሙ ስሙን ያውናስ አለን ጸደኛ ገብረ ማርቆስ ማለች ከኛ ጋር እንቆያለን ገና ኢትዮጵያ ሊንክ ተመልሰናል የኢትዮጵያ ሊንክ ሞመንት ኦፍ ትሩዝ ጸደኛን ይዟል መጥበሻው በደም ቤትን ተከተከ ነው ምንም ነገር የለም ይያለሽ ነው እንግዲህ ስካውን ላብም የለም ስካውን አልፈጀኝም አዎ ዘይቱ ጥሩ ለስላሳ ዘይቱ እሺ ወደ ሁለተኛው ዙር ለሁለተኛው ዙር ዝግጁ ነሽ ጸደኛ ራስ ምታትሽ እንዴት ነው? It's okay. ማን ይሰማዋል? እሺ። በነገራችን ላይ ዛሬ ምሽት አለሻለ? አዎ። የሚገርመው እኮ እሱ ነው። አዎ እንዴት ነው ታዲያ? ነው ትንሽ ታርፊያለሽ? ቤቴ ገብቼ ትንሽ አርፍና ደግነቱ ስዘፍንበት ይለቀኛል። አዎ በጣም በጣም ማስክሽ ነው። የሚገርም ብቃት ነው ዛሬ የሚታየው። ለሌ ብዙ ጊዜ መጣለሁ። አዎ። ደስ ይላል። ለምስጠኝ
አዎ ያው ያደነቀን ካልሆነ ያደነቀን ነው ወደዚህ ምን ጋባው እንጂ እሺ ጸዲ መጽሐፍ ታነቢያለሽ ቀደም አይ ብዙ አንባቢ አይደለሁ እሺ መጨረሻ መቻ ነበብሽ በጣም የሚገርመው መጨረሻ ነበብኩት የዳን ብራውንን ሎስት ሲምቦል ያነበብኩት መቼ ማለት ነው ጉድ እዛ የሜጋ ጊዜ አይደለም ይሄ መጽሐፍ ያን ያልወጣ ልጆቹ ተወልደዋል እንዴ ከመውለድሽ በፊት ስንት ጊዜ ሆናችሁ ከተወለድን 3 አመት ከ5 ወር ነው አስተዋል እንደዚህ ነገር አዎ 3 አመት አዎ ከወለድኩ በኋላ ነው ከወለድሽ በኋላ አዎ በጣም የሚመስጥ መጽሐፍ ነበር እሺ ፊልምስ ፊልም ወዳለው መጽሐፍሽ ያዩት ፊልም ያው ምን ተከታታይ ፊልሞች ምናምን ነው ስገባ ስወጣ ይሄን ያህል ተመስጬ እንደዚህ ፊልም ቤት ሄጄ ካየው በጣም ረጅም ጊዜ ነው ፊልም ቤት ሄጄ ፊልም ካየው የመጨረሻ ፊልም ቤት ሄጄ ያዩት ፊልም እንደሆነ ነገር ኤድና ሞል የንትናን የስማን አዎ የስማን የመጨረሻ ከርሟል እንዴ የሀገር ውስጥ ፊልም አይተሻጣቂ ስትጋበዝ ለምሳሌ ምን መጨረሻ ያዩት ፊልም ምረቃ ላይ ነው ብሔራዊ ቲያትር ከዛ ሆነ ብዙ ሲመረቃል እኮ ምን ነበር ነው እንዴ? እንሰላ ቆየ ነው የዘሪቱን ፊልም አላየሽም? እሺ ለምንድን ነበር ያለው? እንታ ነው ከታሪኩም ብቻ ቆይቷል ያጠይቁኝ። እሺ አታቂንም የሚለው ነገር ለማንሳት ነው። እሺ ንጽሮች ላይ ምን ንግባና? እሺ ከዊትኒ ሂውስተን እና ከማራይ ኬሪ ዊትኒ ሂውስተን እሷን ዘፍኝ ነበር? አዎ ከማሲንቆና ከጊታርስ ማሲንቆ ምን እንደነች አው ትዝብሎኝ ነው ህመሜ ላይ ያለው ትዝብሎኝ ነው እሺ ከቤዝ ጊታርና ከሊድ ጊታር ሊድ ጊታር እቺ ቤዝ ምትወጂ ነበር የመሰለኝ አው ወደ ሊዱ ነው እሺ ከጊዮርጊስ ከጊዮርጊስ ቢራና ከዋሊያ ይላፈኝ እንዴ በቢራ አልታሳደፈ ድልህ በኋላ ላይ ከበድላል ማ ስፖንሰር ከሰርትሽ ታቂያለሽ ከነሱ ጋር ከሁለቱም ጋር ታዲያ ምን አስጨንቀሽ ገና ነው ለፈቱ እሺ እሺ ታውሮ ደስ የሚለኝ ቢራ እነሱ ግን ኩሲ ጠጣ አው እሺ ያ ከዛ አንጻር አልነበረም ነገር ተያያዘ ከመጠጡ አልነበረም እንዴ ከነሱ ጋር ምትሰሪ መስሎን ነው ነው ለጊዜው አልሰራው እሺ በዚህ ይለፈኙ አንዱ ይለፈኝ ባከነ በዚህ እሺ ነገር ታስብበትና ይሄንን መድሳ እሺ ያንድ ቀን ሁሉሽ እንዴት ነው ጸዲ የተለመደው ጧትነሳት እንነሳለው ስንት ሰዓት አንድ ሰዓት እንነሳለን ከልጆቼ ጋራ ይሄ ሁሉ ጊዜ ማታ ማምሽተሽ ብትገቢም ግድ ይላል አሁን ዛሬ ምሽት ይገባሉ አይደል ከጧት እሺ ተነሳሉ ትምህርት ቤት ይሰናዳሉ ይሄዳሉ ያው ቅርብ አካባቢ ነው ትምህርት ቤት ከዛ መለሳለው ምሰራቸው ነገሮች ካሉ ላይክ የሆነ ነገር ማድረግ የሆነ ነገር ማድረግ ካለብኝ አደርጋለሁ ከዛ 9 ሰዓት ደግሞ እነሱ ተመጫለሽ ከዛ በኋላ ምሄድ በጉዳይ ከሌለ ከነሱ ጋር መራገጥ ነው ስራ ከዛ ደግሞ ደማታ ስራ ደግሞ ትከራ ስራ ይገብ ያለኝ ቀን ደማታ ስራ በአብዛኛው ግን ምሽት ላይ እንድትሰራለሽ አይደለም ምሽት ላይ አይ ወይ ብዙ አልሰራም ብዙ አልሰራም ሳምንት አንዴ ብቻ ነው ሰራው አይ በጣም ደስ ይላል በጣም ጥሩ የተለየ ዝንባል ያለሽ የተለየ ብዙ ሰው ማያውቀው ማድረግ የምትወጁ ነገር ድሮ በጣም ስፖርት ሰራ ነበር ማለት የምር በቃ ፈናቲክ ነገር ነው ሳምንት 3 ቀን 2 ሰዓት ተኩል ጂም አሳልፍ ነበር ይሄ እንግዲህ ከአራት አመት በፊት ነው እና ልጆቹ አሁን ግን ጥሩ ነው ያለሽ እኮ ሰራ ያለሽ አሁን አሁን አልሰራም እንዴት አለኳት ለስሙ ቤት የመሮጫልኝ ሆነ ይሁን ይሁን ነገር ወጣበታው ያደክማሉ መንታዎቹ ራሳቸው ስፖርት ናቸው እሱ ነበር በጣም ከባድ ነበር ከወንዶቹ ጋር ነበር የምሰራው አደስ የሚል ነገር ነበር አካባቢሽም ደግሞ በብዛት የስፖርት አካባቢ ነው አይደል ወከማ አካባቢ አይ እንትን ጋር ወከማ ካለ ያው ብዙ ጊዜ ወደዛ መጣጥ አሁን ያለው በፊት በ አንተ በግድል ተወስታት ነው እንዴ ወደ ወከማ አንድ ታሪክ ስለማቅ ነው እኮ እሱን ለማንሳት ነው ማለት እኔ ዛው አራክ ለካዊ ነው ቤቴና አንቺ በፊት ከልጆች በፊት ነው ማወራሽና
ወደ የምሽት ስራዎች ስትሄጂ ብዙ ጊዜ አይሽ ነበር መጨረሻ ምሽት አካባቢ ላይ እና ምትመጭበት አካባቢ ከዚህ ከቀበና ከ ስራ እንግዲህ ማታ ምናምን ስሰራ አው ከህንድ ኤምባሲ አካባቢና ከካሳንቺስ አካባቢ ነው በቃ በብዛት የምንመጣው እና 4 ኪሎ አካባቢ በደንብ አይሽ ነበር ለብዙ አመታት ታክሲ ይዤ ለከተ ባለልኝ ሰዓት አው ገና ድሮ ድሮ ለዛ ነው ወደ ኩም አካባቢ ታንተስም ብለ ታዲያ እኮ ታዲያ ሰራ የነበረው ኤግዚቢሽን ማከል ጀርባ ጎልደንጅ ጎልደንጅ እሺ እሺ ይቅርታ ይቅርታ እሺ አይ አላውቀው አሶሺየት አታርክ እሺ እንቀጥላለን እሺ ማየት የምትፈልጊ ቦታስ የት ነው ሀገራችን ውስጥ ማየት የምፈልገው ቦታ ስንቱን ጠርቼ ዘልቋለሁ ላሊበላ ማየት ፈልጋለሁ እስከዛ ላይ እሺም ስካው ስለዚህ በላሊበላ ያያችልሽ ከዓለምስ አጠቃላይ ከዓለም አጠቃላይ ማየት የምፈልገው በጣም ብዙ ቦታዎች ካምቦዲያ እነኚህ ማየን የሰሯቸው ትልቆቹን ቴምፕሎች ታስታውሱ ታይታችሁ ቆለ ዶክመንተሪ ላይ ማለት ነው አሳርና መከራ የሚያካክሉት እነሱን ማየት ምንና ምን አሳርና መከራ የሚያካክሉት ምን በዛሬ ጊዜ እንኳን አይሰራም እኮ ድንጋዩ ራሱ ይሄን ቤት የሚያካክል ነው ይቺን ቺን ክፍል የሚያካክል ድንጋይ ይችላል ድንጋዩና በጣም ነው የሚያምረው እዚህ ካምቦዲያ መሄድ ፈልጋለሁ ካምቦዲያ መሄድ ፈልጋለሁ ደስ ይላል ቢሳካልሽ ጥሩ ነው ማግኔት የምትፈልጊው ሰው ከሀገር ውስጥም ከውጭም በኋላ መመለስ ይቻላል አስቢበት ነው አስቢበት አስቢበት እንዳይረሳ እኛ መስግበናል አንቺ ጋር ይመስገባው ለማንኛውም እንደዳያስ እሺ ቁመት ስንት ነው ስለዚህ ስንት ሜትር ከሰባ ሜትር ከሰባ ሜትር ከሰባ ለሴት ረጅም ነው አጭር ይባል ነው በጣም ጥሩ ይባል ረጅም ነው ነገር ረዘም ያርሽ ነሽ አይ ፈጫማው ነው ብዙ ምን ተናገረ እሺ አንድ ሰው ነው የምትነግሪ በጣም የምትወጁ እንዴ ነው አንድ ባል ይለበና ሌላ ምን ላለ እሺ እሺ የምታዩስ እና የሚያናድድ ይስዋል አይደል? ይሁን ነገር ያደረገሽ ይሁን ነገር በደንብ ጆሮ ነው ከስራ ያባረረኛል ሰው ያለ እሱን እስተዛሬ ጥንጅበታለሁ። አይ የት ነው ያለው? እኔ የት እንዳላላቅም አባቴ ደግሞ እንዴት ነው ያለው? እንዴት ነው ማጣ? ነጋ እንዴት ያባረሽ? ነገር ጠግቤ ነው። እዚህ ራስሽ ተፋጥሯ ታዲያ። አይ ከመባረሪ በፊት ተጣልተን ነበርና አይገርም እስተዛሬ ጥንጅበታለሁ። እንዴ ነገር እኮ የት እና የሰሙን እኮ የት እየለለ ነው? አዎ አይገርም ከሰው ጋር ደምታ ልጣላም ግን በጣም ነው ባይ ተሰማሽ ማለት ይዛን ግዜ ቂመኛለሽ ማለት ነው አይደለች ለምን እንደሆነ አላውቅም ቂመኛ ብለ ትደፍናለህ እንዴ አይ ይሄው ታዲያ ቢሆን ነው እንግዲህ ከዛ በኋላ እኮ ብዙ አሉ ያናደዱኝ ሰዎች እዚህ ያ ያልኳቸው ተጣላሎች ሰዎች አሉ ተዛ ማይሉኝ ማለት ነው ደሞ ቸልታ ከሆነ ሰው ተጣልቼ ነበር ግን ይሄኛው ለምን ውስጥ እንደቀረ አልወጣለ እሺ እሺ ሰዎች ስላንቺ እንዲያውቁ የምትፈልጊው ነገር ምንድነው ወይ እንደዚህ ነኝ ወይ እንደዚህ ነኝ እኔ እንጃ እንግዲህ ዝም ብለው ዱሮ ዱሮ ነው አሁን አላቀም እንጂ ውስ የሆነ ችግረኛ ነገር ምናምን ይላሉ ስለዚህ አይደለም ይሄው ነው እሺ ጉረኛ አይደለችም ወቆላት ሰደት እሺ እንቀጥላለን ኮንዶች የምትወጁ ነገር ምንድነው ውጫዊ ነገር ነው ኦ አካላዊ ነገር አካላዊ ነገራቸው ያን ያል ባይፈረጥሙ የሆነ ሰብሰብ ያለ ሰው ነው ሲዘከረክ አያያያያያያያያያ ሰብሰብ ማለት አለበት ነው ታዲያ እግራችን ከታጭ ነው ስለሆነ ስለዚህ ሰብሰብ ያለ ብዙም ይፈረጣ ደስ አይለኝ የእግሩ መቅጠን እንዲያጎል ስፖርት ቤት እኮ ብዙ እና ያለን ስለዚህ እሺ ስንት ሀገሮች ሄድሽ እስካሁን ሰደ እሺ ከአፍሪካ አንድ 9 ሀገሮች እና ከወደ ታች ደግሞ ስትወረድ ምንድነው የሚባለው አውስትራሊያ እና ኒውዚላንድ ምንድነው የሚባለው ወደ ፓሲፊክ አካባቢ አውስትራሊያ እና ኒውዚላንድ እዛ ሜዲሻል እናው ከዛ ደግሞ ወደ ካሪቢያን ከመጣ ደግሞ ጓደሉፕ እና ሴንት ሉሻ የሚባለው ሀገር ምን ስትይዘሽ ባክሽ ለግዜ ለጠቅላላ አውቀት በግል ነው በጣም ደስ ይላል ዘና ለማለት ምን ይላል ማለት ነው ወደ አውሮፓ ስትሄድ ደግሞ እኔ ስፔን ዴንማርክ
እየሰማህ ነው? አዎ አይ አውሮፓማ በጣም ብዙ ሄዳለች ብዙ ስራዎች ሰራቻ 9 ሀገራት ሆናለች እንደዚህ ቸግማሽ አለም ተነክቷል አዎ ብዙ በጣም ብዙ ነው ሄድሽው ማራተኛ ፓስፖርት ላይ ነኝ አዎ እና የትኛው ሀገር ከሁሉም ደግመሽ መሄድ የምትመኝ ወይ ደግሜ መሄድ የምፈልገው ሀገር ምናልባት ሴንት ሉሻ ደስ የሚል ደሴት ስለሆነና ምግባቸው በጣም ጣፍጣል ኢትዮጵያውያኖች ብለው ነው የሚወዱት ኢትዮጵያውያን ስትላቸው በቃ ሆነ ሊደፉሉ ይችላሉ ያቃሉ ደንብ ስለ ኢትዮጵያ ታሪካል ያው ትንሽ እንዲያው ሬድ ነገሮች ናቸውና ያው ሂዝም በግልጽ እንኳን የሚያውቁ አይመስለኝም ያው ዞሮ ዞሮ ከኃይለ ስላሴ ቦሪ በሰሚ ያው ከኃይለ ስላሴ ጋር በማያያዝ እንዴ ይሆነ በቃ አፍነውን ይሆነ ሰዓት ላይ አይ ሪሜምበር አብሎ አፍነው እንዴ ብለን ሮጠን እስከና መጥ ድረስ ማለት ነው የሚገርም ነው ደስ ይላል በጣም ከብራድ ፒት ጋር ተገናኝታችሁ ነበር እንዴ ያው የማለባበስ ይቅር ላይ የነበር ነው ቡድን ማለት ነው በሙሉ አግኝተነው ፒሳ ተራጭተን በልተናል ፒሳ ተወራወራችሁ መወራወር የት ነው እሱ ማኩሽ አኬ ማኩሽና እዛ የሆነ በኤችአይቪ ዙሪያ የሆነ አፍሪካ ውስጥ የሚሰራው እንቅስቃሴ ነበርና ይሄን ስለዚህ ስራ ሰምቶ መጥቶ ያ እግረ መንገዱን ኢትዮጵያ ሲመጣ ምን አታውቀ ፈለገና በጣም ቀለል ያለው ሰው ነው ደስ የሚል እንደሆነ ደስ ይላል እንደሆነ ግን አንድ ሌላ ከዚህ ጋር የተያዘ ያገኘሽው በጣም ዝነኛ ሰው ማን ነው አንድ እሱ ነው ሌላ ማንን አግኝቼ ነፍሷን ይማረውና ግን ደፍረማን ሀገር አልቻልንም እንጂ አውስትራሊያ አደሌድ የሚባል ሀገር ስራ ነበርንና ሁለት ኒውስተን አንድ ሆቴል ነበር ያለፍነው እኛ ሆቴል ነበር ያረፈችው ያ መጨረሻ ኮንሰርቷ ላይ አውስትራሊያ ሲድኒ ነበራትና ጥሩ አልነበረም ያው በስተመጨረሻ ላይ ድምጽ አልነበረም ማለት በቃ በጣም ከባድ የሆነ የሚዲያ ወቀሳ ደርሶባት ለመሸሽ ነበር አደሌድ ትንሽ ከተማ ነችና እንደገና ደግሞ እዛም በቃ ተጋርዶቿ ምን ይሆን አይተናት ደሞ ዊትኒ መሰልኩ ባይ ምናምን ብላናል እሺ አተጠብቀማ ታይሱ አለች ቅልቅልቅል ራስች ደሞ ዊትኒ መሰልኩ ባይ ብላናልና በኋላ ጋርዶቿ ምናምን ያው ያበሻ ይለያል አይደል ማናችሁ ምንድናችሁ ለፌስቲቫሉ ነው የመጣችሁ ቶይ ምናምን ተባልና አዎ ያው እኛ ከዊትኒ ጋር ነው የመጣ ነው ሲላል ወይ ለች እንደብላል ከዛ በእናታቸው አስተዋውቁን ምናልም ብለን ግን የነበረች በሲቹዌሽን አሪፍ ስላልነበረ ግራም ብለው ፈሩ ትንሽ ድራማ ኩዊን ነች እኛ ተላለች ትንሽ ኃይለኛ ነች እና ኃይለኛ ነገር ነበረች እና ሁለተኛውን ቀን ብንለምናቸው በእናታቸው ምናምን አሉ ላይክ ሆቴል ቤትም እንድደው የሆነ አንድ በጣም የሞቱ አንድ በጣም ይሄ ሲናረው ምና የህንድ አንድ ክራርም ይመስል መሳላል አለ ሲታር የሚጫወቱ በጣም አሪፍ ህንዳዊ ነበሩ ሽማግሌና እሳቸውም ለፌስቲቫል መጥተው ነበር ለእሳቸው ለምን ስዊት ሆም ተሰጠ ለምን ለኔ አልተሰጠኝም በሚል ትንሽ ብጠብታ እና በጣም ተበሳጭታ ነበር ይሄ ሁሉ ሲቹዌሽን አነሱልንና በእናታችሁ ይቅርብን አሉ ካየናት ይበቃናል ብለው ትልቅ ነው ስለዚህ ኤሌቬተር ውስጥ እናገኛት ነበር ምናምንና በጣም ነበር ግን ያ ሰላም አላላት ትወና ግን ለምንድን ነው የማትሞክሪው አይ አሁን ያየሁት ነገር አለሽ አረኔ አላቀም ያየሁት ነገር ራስን ሳትን መጫወት አይከብድም በጣም ደስ የሚል ነገር ነው እኔ ነኝ ራሴ ነው እኔ እኮ ያው ተወናም እኮ ሌላውን ሰው ልክ እንደራስ ነው መሰለኝ ከወደዛ ብትጂ የሚያዋጣ ይመስለኛል ከሙዚቃው ልክ ልክ መንገር እና ሙዚቃ ውስጥ የለሽበት ነው ምንድን ነው አይ ይቅርታ ጠይቀና ከዛ በኋላ ጠይቀም ምን ሌላ የፈለኩት የበለጠ ክህሎት ያላት ለኔ አሁን ባየሁት ተወነው እኮ ደገምኩ እኮ ዲታ አይነት ነገር አራንደስ ቅርጽ የነቀውበት አራታውት ዝምበል አላማረ ሁኔታ ልክ አይደለም ዲታ አይነት ነገር እሺ እስከዛ አስብበት አንተ ለይቅርታ አስብበት በደንብ ተዘጋጅበት እሺ ገና አራት ዙር ይቀራናል እንዴ አራካቹ ማታ ስራ አለ ለተሰደረ አንድ ሰዓት ነው አፍጄ መጣሁት እኮ ለዚህ ነበር የራስ ምታቱ ጉዳይ አሁን ጥሩ ነው አይሽ እንዴ ነው ትንሽ ሙቀት ማለበትላለች እንጂ እሺ ስለዚህ ትንሽ እንጠይቅሻን 3 4 እና ከዛ በኋላ ሙዚቃ ሰምተን እንመለሳለን ያው እየከበደ እየመጣ ነው ንጽጽሮችም አሉ ከተሞችን እናነጻጽርልሻለን ከድሬዳዋና ከሐረር ድሬዳዋ
ሀረር ኮንሰርት አልሰራሽም? አረ ዶሮ ሰርቻለሁ። ሰርተሻል? አም ዶሮ ሰርቻለሁ። እሺ ሀረርን ከርተሽ ወደ ድሬዳዋ። እሺ ይሁን እና እንትላት ባሉ አታራግባ። እሺ አላራራት እሺ ተብያለሁ። አረ አታራግባ ለከና ለከና ጠይቃለሁ ተዘጋጅበት። እሺ ከጎንደርና ከባህር ዳር እሺ አላራግብ ከመቀሌና ከደሴ መቀሌ ከአርባ ምንጭና ከጅማ ጅማና አላቃተማ አረልሽ ወጀምስ ከሆነ አልሰራሽም ምንም እንዴት ነው እንደሆነ ነገር ነው ያለው እንጂ ስለዚህ ምረጫ አንዱ ያለፍኳት ማላቀውና ነገር እንዴት ነው ነገር ግን ከሁለቱ አንዱ ሂጂ ብትባይ የትኛውን ታስቀድማለሽ? ሳላቀው አይ ማስቀደም ነው አንዱ ሀገር አንዱ ለ3 4 5 6 7 10 ብያ 10 ያረፈበት ላይ ሄዳለሁ። እሺ ስለዚህ አልመርጥም ብለሻል ከአርባ ምንጭ። እሺ ከአዳማና ከሐዋሳ ሐዋሳ። እሺ ከህመሜና ከወድሃለሁ ህመሜ አልኩኮ ቀጥታ አላውቅ ግን ወድሃለሁ እንደዛ የተሸለምሽበት ዘፈን እንዴ የምልህ ስለተሸለምክ ምናምን አሪፍ ነው እንዴ በጣም የሆነው የዘፈኑ ለታ ረስተሽ ነው ይመስላል እንዴ የራሴው ነው ይስማል ቀየ እንደ ዘፈኑ እንዴ ማለት ነው እንደ ዘፈኑ ማለት ነው ነው ለታ አይደለም እዚህ ጋር መቆጥረው ማን እውነተኛ ስሜት ነው እሺ ሽልማት ደግሞ ብዙ አግኝተሻልና ትልቁ ሽልማት ምንድነው ያገኘሽው የኮራ አይ ኖ ኖ ኖ እንደዛ አይነት አይደለም የገንዘብ የቃ ነገር አዎ የሚያስተነግጥ ነገር የለም ተሸልም ያላቀ ማለት ማለት ነው ተሸልም ያላቀ ያረኛለት አረሰይ ያ ምንም ተለቅ ያለ የገንዘብ የሚያስተነግጥ ነገር ሰከራብ ያልደረስኩም በቃ እናስደነግጥሻለን ነገር ነው እሺ በጆሮሽ ሽክ በሚስጥር አስደንግጥ የሙዚቃ መሳሪያ አለሽ ቤትሽ የለኝም ምንም ሙዚቃኛ ሆነሽ ምንም ደም ተለማመደ እንጂ ሙዚቀኛ አይደለሁ። አዎ ድምጻዊም ብትሆኚ ቢያንስ እንደ ዜማ ዜማስ እንትብሎሽ ዝም ብሎ ነው ዜማ የሚመጣልኝ። በሞባይልሽ ነው ከዛም ትቀርጪው? ብዙ አረሳውም እጄ ስቱዲዮ ነው መቀርጸው። አሃ እንደዚህ ጠፋብኝ ባል ድራማ ነው እንጂ ጋር ብዙ ድራማ ይለስ ካሁን አልመጣብኝም ገና መጀመሪያ ነው አንድ ወንድ ይሰራሽ አይደለም እስከ ህመሜ ሁለት ተሰራ የፍቅር ግርማ ሶስተኛ ነው አልበሙ ላይ አሁን የሚወጣልኝ ትንሽ በዛ ያለው አሉ። ግጥምስ? ግጥም አልችልም ደብዳቤ እንኳን መጻፍ አልችልም እንኳን ግጥም ለገጣሚ አንተተናል አሪፍ በጣም አሪፍ አሁን ደግሞ ስጦታ አንቺ ልትሰጪ ነው ሶስት ሲዲዎች ልትሰጪ ነው እሺ የነማንን ነው የምትሰጪው የብዙ አየው አንደኛ እሺ መቼም የሚወጡ ዘፈኖች ናቸው ቀይ መንገድ ያሰኘኝ ነው እሺ የብዙ አየው አንድ ሳላይሽን ማለት ነው ያስቴር አሁን አሽወይና ያለበትን አልበም እሺ ድሮ ማለት ነው ድሮ ነው ከየትም ፈልገ ተሰጣለ እሺ ተሰጣለን ሶስተኛ ሰው ይዩ መኩን ይዩ ማፈለ ልጣለኝ ነው ግዴ እሺ ስለዚህ ጥሩ ባልደሞች ናቸው ነገሩ ስለዚህ ሙዚቃ እንስማ ከዛ ተመልሰን መጣና ከዚህ በኋላ በቃ 3 ዙር ብቻ በ3 ዙር እንጨርሷለን ያው ጥያቄዎቹ ግን 3 ዙር ማለት 30 ዙር በዩ ክብደቱ ክብደታቸው ማለት ነው። ስለዚህ ለዛ ተዘጋጂ። አድማጮቻችንም ረመንገዳቸው እንዳይረሱ afrima.org ላይ ገብተው ድምጽ መስጠታቸውን ማለት ነው። በቤስት አፍሪካን ኮንቴምፖራሪ በሚለው ዘርፍ አንድ ድምጽ ከሰጡ ኮምፒውተራቸው ላይ ሌላ ደግሞ ኮምፒውተር ቀይረው አዎ ይቀያየሩ ኢንተርኔት ካፌ ከሆነ ደግሞ እዛ ይተባለ አዎ ሁሉም ድምጽ ቢሰጥሩ ነው ምክንያቱም የሷ ማሸነፍ ያው ሁላችንም ማሸነፍ ስለሆነ ማለት ነው ለዚህ ሙዚቃ ሰምተን እንመለሳለን ፕሮግራሙ ኢትዮፒካ ሊንክ ነው በኢትዮፒካ ሊንክ.net ኢንተርኔት ላይም እንደመጣለን በቀጣ ሁሉንም እናመሰግናለን እንመለሳለን እሷ የመርጣቸው ሙዚቃ ነው ምን ሰማ በነገራችን ላይ ዛሬ ጥሩ ስለዚህ እሷ ከመርጣቸው ሙዚቃዎች መካከል አንዱን እንስማ ኢትዮፒካ ሊንክ ተመልሰናል አሁንም ያው ቀጥሏል አዎ ሙዚቃም እኮ ይሄደ ጥያቄዎች ሲቀጥሉ ነበር ቀጥሉ ብላ እዴ እንደዛ አይነት ሞራል ያለው በጣም በጣም አጋጥሞንም አያውቅም ስለዚህ ዮኒ ይውጡ እነዛ ጥያቄዎች ሱማን አደጋ ጊዜ ተቀምጦ አሉ ድንቅም ጥያቄ ነገር ነው አሳሳቀው ይሁን እሺ በኋላም እንዲህ እንድትስቂ እንመኛለን ስለዚህ እንቀጥላለን ተወዳጃው ድምጻዊት ጸደኒያ ገብረ ማርቆስ ነሽ ከኢትዮጵያ ሊንክ ሞመንት ኦፍ ትሩዝ ጋር ያለችው ሶስተኛው ዙር ሲቀጥል በጣም የደነገጥሽበት ጊዜ መቼ ነው
አበላው ብዙ አስተካሎች ቀኖች አሉ። አመጥቀስ ይችላል ተራው አንዱን አባቴ ሞተ የተባለ ጊዜ ይደረከትኩት በጣም ያሳዝናል። እሺ እሺ ያው አድናቂም ብዙ አለሽ፣ ብዙ አስተያየት ይመጣልሻል፣ ሚጣላም አይጠፋም ሞልቶ። አዎ ስለዚህ እነዛ ከሞሉት ስሞልቶ ካልሻቸው ውስጥ በጣም የተለየ ያለሽ ነገር ከሞሉትና ምርጡን ምን እንዴት እንደዚህ ሊለን ቻለ ያልሽበት አስተያየት እንግዲህ ምን አቀለው ምሪ ላይ ባላይ ባልቀጠኛ አይደለም መባል ከተጠራጠርሽ ተይውና ምንባል ነገር እስቲ እንጂ አዋ በጣም አስቆኝ አሶ ያመሳሰሉ በመንገድ ጤና የላቸውም እንዲሁም ምን ያለፍኩም ማለት ነው ባላይ ባላ አላቀም ሪዲዮ እሺ ሌላ ካሁን ካልሽው ያ አነስ ያለ ማይረሳ ይሄ በቅርብ ስለሆነ ያን ሌሎቹ ርቀዋል በደንብ ነው የምትሰደቢው ከመድረክ ያው ያጋጥማል። አይ ማለት ይሄ እላው ጉረኛ የሚባለው ነገር አለ። ሁለት ታስብ ይሆን? አይ ቅድሙ ምን ነበር ማሰብ ነበር ማግኘት የምትፈልጊው ሰው? እሺ ታውን የሚያሰበችው ስሩ ነው በደንብ አስቢበት። እሺ ወይ ስለነግራለሁ ኦፕራ ፍሬም ባገኛት ደስ ይለኛል። ማ ኦፕራ ፍሬም ባገኛት እሺ ደስ ይላል። ለተመልሷል እሱ አሁን ወደዚህ መጭ ላይ ካገራችንስ ካገር አስቴርን ባገኛት ደስ ይለኛል። አስቴራ እስካሁን አልገኝሻትም? አስቴራ ነው አግኝቻት አቃለሁ ግን ይሄ በደንብ ይሄ ቁጭ ብሎ በመሳሳቅ ደረጃ ነው መፈልገው። በቃ እንዴት አልተያጋጠ ነው በስራ በመናምን አንድ ሁለቴ ተገናኝተናል ግን በደንብ ከማከር ነው አጥራጥሽ ምን ማለት ነው? እንት ይሄ ብርን ቁጭ ብለ ረሃ ብለ በእናም በመሳሳት ደረጃ ፈልጋለሁ። ኮንክስ ልጅ ስለዚህ እንትሙ አላገኘሽም እስካሁን ድረስ? ይሄኛው ነበር አበቅርብ ግን ራቀብኛ ሌላው ነበሩ መኖራቸው ለማስተዋወሰው ግን ምን እንደሆነ እስቲ ጻፍ እዚህ ጋር ጻፍውና እስቲ አይ ባላ ላይ ባላ ሚሊዮን አ እሺ እንዳትይባሽ ይሄ ነው ጭራሽ ዳፊሽ እንዳትያቂ እንት ላይ ፌስቡክ ላይ ፖስት የተደረገ ማለት ነው እና ሳፍታሽ እስከዛ አንድ ነገር ብቻ አውራ ሌላ ጥያቄ አው አይ ስለሱ አንድ ነገር ልታወራ ይሻል አትመልስልህማ እሱ እንዳትመልስ ብዬ እኮ ነው መጽፈው ነገር እሺ እንዳታወራ እሺ አውራ እሺ እሺ ጓይስ እሱን ረጅም መሰለኝ ይሄ ነው ጨረስኩ ሰገረሽ ጥያቄውን አሶሺየት ለማድረግ ይሄ ነው እሺ አይ ረዘመ ብዬ እሱን ጨረሻ ላይ ይሄ ነገር ጥያቄው ነው የሚል ጥያቄ ተጠየቀ ይሄኛው ተጠየቀ ማለት ጥያቄ ቾኬ ከዛ ምን ቢል ጥሩ ነው አንደኛው እሺ ኦ አጨርሽ አይ በጣም ገርሞ ያማቻል እንዴት እና እንዴት ነው ነገር የሚያመሳስሉት በኢንፎርሜሽን ድክመት ትላለ በጣም ትክክል ግን ይሄ ምንም ግን ይሄን ማለት ማይባል ነገር አይደለም አው ማይባል ነገር አይደለም ግን አሁን ይሄንን ልትለው ትችላለች ተፈልገች በይባላል አይባልም ብሎ ማሰባው በራሱ ደግሞ ሌላም ብሎ ቅጥቀት ያስፈልጋታል እሺ እንደዛ ካሰበች እንጂ ያስፈልጋታል ችግር የለም እኔ እንጃ እኔ ራስ አማርኛዎች አሉት እኔ አንደንዴ አልረዳቸውም እና ግን በትዩም ችግር አልነበረውም ዘለነዋል ብቻ በቃ ተዝናንተን አልተሰቀን እሺ የመጀመሪያ መድረክ የሰራሽው እት ነው ኤግዚቢሽን ማከለ አዎ የመጀመሪያ እንዴት ነበር አስደንጋጭ ነበር አዎ በስማም ድንጋጤ ለመሸፈን ሲባል አልፈራሁም በሚል ተልሚል ነገሮች ማሳየት ነበር ምክንያቱም ምን ተልካሻ ምክንያቱም እዚህ ምን ድይዘፈንሽ መጀመሪያ ሀብዬ የዘፈንኩት የመንበረክ ሰው ከተሰማራ ነበር ላይክ የፕሮግራሙ ምክንያት የሆነ ኢንዱስትሪ ነክ ነገር ነበር ሰኞና ደግሞ ሰኞ ለተፈተኝ አርብ ለተን የተቀጠርኩትና ይሄኛው ስራ ላንቺ ልትሰጠው ተብሎ ያው ከተሰማራ ሰው ከተሰማራ ደስ የሚል አጋጣሚ ነው። እሺ የድሮ ጓደኞችን ታገኛቸዋለሽ እዛ ባህሪ አካባቢ ነበሩ ወይ ትምርት ቤት የትምርት ቤቶች አልፎ አልፎ አገኛቸዋለሁ አልፎ አልፎ እንገናኛለን አንጃይሉም ወይ ሷማ ተቀየራ እንዴ ዝነኛ ኮነች ባላ ደስ ነው የሚለኝ የድሮ ሰው ሳገኝ በተለይ ኤሌመንታሪ ያብረን የተማርነው ልጆች ሳገኝ በጣም ደስ የሚለኝ በጣም ጥሩ። መጨረሻ ያለቀስሽው መቼ ነው ዘዲ? አሁን በቅርቡ ማለት ነው። ዋው ያው አባቴ ሞተላ። እሺ ሁለት የቅርብ ጓደኞችሽ እነማን ናቸው?
ሀረግ አሰፋና እሺ ሀረግ ብዙ ናቸው ሁለት ብቻ ወይ ጉድ ከጥንትም ጀምረው ስለነበሩ ማለት ነው ሀረግ አሰፋና ለልታ ማ ለልታ አበል ከሀረግ ጋርማ ሰዎች አንዳንድ ይታታባቸዋል እንደዛ እንደው ማንዱ ብለው ወይ ሀረግ ወይ እንደ እነሽ አለኝ አይደለሁም አልኩት ታለኝ ተመስ ያልሽ ታቀታለሽ ግን ሀረጎይን አሰፋል አላውቃትም ብዬ እና ተሰላላችሁ በጣም አዎ ደሞ አብሮም የሬዲዮ ፕሮግራምም ይሰራሉ የሬዲዮ ስራ እንዴት ነው ደስ ይላል ጥሩ የተለየ እንትን ነው የተለየ ልምድ ነው አሁን ስንት ጊዜ ሆናችሁ መስራት ከጀመራችሁ ሳ ጊዜ ጀምሮ አላችሁ 6 አመት በላይ ማለት ነው በጣም ደስ ይላል እሺ ገንዘብ ላይስ እንዴት ነሽ? የወር ወጪሽ እንዴት ነው? ምን ያህል ታወጫለሽ? የሚገርም ነገር ብዙ ሂሳብ አልሰራ። ምክንያቱም በቃ ሙሉ መበተን ነው። መበተን አይደለም። ያው አልበተን። አንተ አይሰራም ማለት መበተን? በቃ ደም አስፈላጊ ለኑሮህ የምታርገው ስለሆነ ይሄ የወጣው እንትን አለ ማለት ነው። ብዙ መስራናት አላበዛ ምናምን ምናምን ያን ያህል ብዙ ቃ መገዛ አይደለም ግን ለኑሮህ የምታወጣው ነገር እንደ ወጪ ቆጥረው አራቅ። እንጂ ማለት ስራው ካልኩት ሂሳቡን አሁን ስንት አለሽ ኪስሽ ውስጥ? ቦርሳሽ ውስጥ ቦርሳ ዛ ምን ሹና ምን ነገር አላጣ ታይ አጥሩ ይዘሽ ነው እንትን እንተንከሳቀስ ስቃሰ ነው አው ይ ላው ለባ ጥሩብኛ ጥሩብኝ እሺ መኪናስ መጀመሪያ ምን መኪና ገዛሽ ሊፍት ባክ ከዛ ስንት መኪና ገዛሽ ከዛ በኋላ ስንት ያየሽ ነው ያኔ ገዛ ደሞ ቪታራል እሷ አለች ለአደጋ ጊዜ ተጣሪ ነች አሁን ደሞ ቪታራል ላይ አህ ሊፍት ባክ አመለች አለች አትሸጥም ቅርስ ትሆናለች አይ አሁን ሁለቱም ሊሸጡ ይችላል አዎ ስለዚህ ዳሪፍ እና ምን እሺ ለማስተር እንታለ እሱ አላልቅ ብሎኝ እንጂ አቤት እየሰራሽ ነው ዱሮ ግን ሳልበይ ስራ አለ ቤተ ሰሪ ደም ይሉ እና እየሰራሽ ነው አዎ እሱ አላልቅ እሱ ካላልቅ ይችላል ዘተቻለ ዝቃለ ደምሽ ወደ ቤት ተመተሻል ማለት ወይ ቀላል ተመተሽ ነው በጣም ደስ ይላል የት አካባቢ ነው አሪፍ ነው በጣም መካኒሳና ለቡ መሃል በጣም ጥሩ ቦታ ነው ያለከ ነው አው ፊኒሽ ብለናል በጣም አሪፍ ደስ ይላል እነዚህ ደግሞ የነጽጽር ጥያቄዎች ናቸው ጸዲ ከጃሉድና ከሃይሌ ሩት ሃይሌ ሩት እንት እንት ቆጥቶ ሃይሌ ሩት እሺ ከሃይሊየና ከሚካኤል በላይ ነው ወይ ሚካኤል በላይ ነው እሺ ወይ ያስብላል እሺ እሺ ለካኛ ማናካካግል እሺ አታካግል ተብላል እሺ ከአብነትና ከሸዋንዳ ወይ ሸዋንዳ እሺ አሁን ነው በቅርብ ያለው ማረጋል ይችላል አብነት ከሚያጣ ከከባባው አይ አሁን ነው ያጣው ብዬ ነው አብነት አይ በጊዜ አይደለም እሱ በጊዜ አይደለም እንዴ ነው ነገሩ እሺ ከከባባውና ከፍልፍሉ ከባባው አረ ሄዊ እንደው ይቀር ከባባው አይ በቃ በርግጠኛነት ነው እሺ እኔ አንቺ ብዬ ነው እሺ ግዴለ አረ ምናባይ ያይ ማን ፈራሙት እሺ አይ እሺ ከሳምሶን ማሞና ከሰራዊት ፍቅሬ ሰራዊት ፍቅሬ እሺ ወይም አለማለት ነው አይ አስፈልግም እሺ ከኤደን ገብረስላሴና ከማህሌት ገብረጊዮርጊስ እንዴ ያልሽ አትሸፋፍጂ እሺ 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 እንዴ ያይሽ ከኤደንና ከማህሌት ከኤደንና ከማህሌት ማህሌት ገባበታው በጣም ጊዜ ለመውሰድ እየሞከርሽ ነው? ኖ ኖ ኖ አይ የማመዛዘርና ማመናነጻጸር አለብኝ። እሺ። ቤት ስንት ከፍያለሽ ኪራይ? በኢትዮጵያ 8000 8000 በጣም ብዙ ነው። እናት ይገፋል ኖሮ በ8000 ካለ መዳር ያለም ደግሞ አዎ አንተ ዝም ብለህ ሰው ነው ከቁ ኮይሳብ አንሰራም ለቤዚክ ኔሴሲቲ። እሺ። ስንት ጊዜ ፍቅር ያዝሽ እስካሁን? በጣም ጥሩ ጥያቄ ነው። ሁለት እሺ ታራራ እንዳሰጭ ተብያለሁ። አዎ አይ እንዳስፈላጊነቱን ጠይቃለና ለራ ህግህንም አክብር ያወጣውን ህግም አክብር። አዎ
በጣም ጥሩ ጥያቄ ነው ብለህ ስም አይሆኔ በጣም ጥሩ ጥያቄ ነው ብለህ የተመለሰ መልስ እስካሁን ከመጡት የፍቅር ጉዳይ አንቺ ነሽ አሁን ሁሉም ይፈራ ነበር ብሎ ነው እሺ ምን ማለት ነው ከዛ ማለት እንዴት አንተ እንድትነግሪን ነው እንዴት ነበር በማድነቅ ነው ሙድ ነው አዎ በማድነቅ ሙድና ለማማለል በተደረጉት ጥረቶች ብዙ ሊፈልግ ብዙ አልከሳኩም ግን ያው ባማላጭ ነው እናም እየተሰከከ በጣም ደስ ይላል ስለዚህ ሁለት ዙር ይቀርናል ሙዚቃ ሰምተን እንመለስና ከዚህ በኋላ ያሉት ሁለት ዙሮች ደግሞ እናጠናቀቃለን እስካሁን ያለው አካሄድ ጥሩ ነው ያው አለን የራሳችን ማጣሪያ ይሄ የውጮቹ ሞመንት ኦፍ ትሩዝ ላይ ፖሊግራፍ አላቸው መሳሪያ አላቸው ምን ያህል እነ ተናግሯል አልተናገረም ይለው ማለት ነው እኛ ጋም የራሳችን የመለኪያ ዘዴ አለ ወንበሩ ስር የተገጠመ ነው በኋላ ይናገራል 100% ነው እነ ተናገረችው ይለው ራስ ምታቱስ አሁን አያለሁ አለ ፈንጂ እሺ በቃ አቀዝቅዘን መለሰና ስለዚ የዮብን ሙዚቃ መርጣለች ስለዚህ እሱንም እንሰማና ከዛ ደግሞ እንመለሳለን ሞመንት ኦፍ ትሩዝ ይቀጥላል ሞመንት ኦፍ ትሩዝ ኢትዮጵካሊ ተመልሰናል አድማጮቻችን ፕሮግራሙ ኢትዮጵካ ዲንክ ነው ገና እንቀጥላለን ሞመንት ኦፍ ትሩዝ ነው ዛሬ ፕሮግራማችን ተራ ጸደኒያ ገብረ ማርቆስ ደሞ አለች ከኛ ጋር እንግዲህ ከዚህ በፊት በጣም ጀግኖች የሆኑ እዚ ላይ ለመግባት ማለት ነው ደፍሮ የገቡት ጥቂት ናቸው አንድ ከ15 የማይበልጡ ናቸው እነ ቀነኒሳን እነ ኃይሌ ሩት እነ አቢላቀው አብርሃም ገብረ መድን ጋሻ በራ ሞላ የመሳሰሉትን ጨምሮ ማለት ነው ስለዚህ ጸደኒያ ደሞ እዚ ዝርዝር ውስጥ ተካታለች እስካሁንም አካሄዷም በጣም አደገኛ ነው አደገኛ ነው አልደነቀኝም ነገር ነው ወታየን እኮ አስተያየት ነው ይሄ ነው እንዴ መጥበሻ እንደዚህ የምትሉት ነገር ነው ቤታችሁን የሚጠብሰው እንጂ ሙቀቱ ላይ ተበሰኝ ቤቱ እንጂ እና ምትለው እሺ በጣም ደስ ይላል እንቀጥላለን እንግዲህ እኛም ጥረታችንን እንቀጥላለን አድማጮችም ማገዶን በመላክ ተባበሩ እሺ ስንቀጥል ለቀጣዩ ዙር ጸዲ ከማን ጋር ሙዚቃ መስራት ትፈልግ ያለሽ በጋራ ማለት አንድ ሴት ድምጻዊት አንድ ወንድ በስማ ብዙ መፈልጋቸው ሰው አንድ አንድ ብቻ ቀድሚያ መስጠት ያለብኝ ቀድሚያ መስጠት ያለብኝ ካለም ከቀርታል ቀርቅ ያለማቸው ካስቴር ጋር ብሰራ ደስ ይለኛል ከሴንሺ አስቴር አንድ ከወንዶችስ ከውዛየው ጋር ብሰራ ደስ ይለኛል ታየው እንደዚህ ግን ሐሳቡ አለ ማለት ተለመደም ብዙ ወይኔ በጣም ነው የምፈልገው አዎ ያው ይረሳል እንጂ እሺ ሰራ ነው ነው የተባሉ ይመስልኛል እንጂ ሰርተሽ አታውቂም ስለ ምን በቃ ከሰው ጋር ኮላቦሬሽን ብሰራ አዎ ኮላቦሬሽን ምክንያቱም አሪፍ ስታስበው ዝም ብለህ ሎጂክሊም ስታስበው አሁን እንደዚህ በግሩፕ የምንሰራቸው ስራዎች እንዴት ሰክሰስፉል እንደነበሩ ታውቃለህና በአንድ ሙዚቃ ላይ ሁለት አይነት ድምጽ መስማት በጣም አሪፍ ነገር ነው ሁለት አይነት ድምጽ ሁለት አይነት አዘፋፈን መስማት አይሰለችም በጣም አሪፍ ነው እንዴ ለማድረግ ሞክሪ እዚሁ አልበምሽ ላይ ታዲያ እንደዛ አላሰብሽ ነበር አስቢ ነበር ዶሮ ነበር ማስበው ግን በቃ ተስፋ ቆርጬ ሆኖ ይሁን አላቀ አዎ ግን በደንብ ልትገፊበት ይገባና አይቀር እሺ እስካሁን ባለማድረግሽ የሚቆጭሽ ነገር ምንድነው እንዲህ ባረኩ ኖሮ የምትይው ነገር የለም ምን እስካሁን የቆጩ ነገሮች የሉም አይገርምም በጣም ምናልባት ቀደም አድርጌ ሙዚቃ በጀመርኩ ኖሮ ባቴን ፈርቼ ነበር አልጀመርኩት ከጀመርኩ በኋላ ምንም እንዳልመጣ ሲገባኝ ይሄ ብያለሁ ቀደም አድርጌ በጀመርኩ ነበር በጣም ደስ ይላል የዛ የአንድ ጊዜ የት ለንደን ነው ትልቅ ኮንሰርት አቅርበሽ ነበር አይደል አንድ የሙዚቃ ፕሮጀክት ነበረ አዎ አንድ ፕሮጀክት ነበረ አዎ ምንድነው እሱ ፕሮጀክት
ምንድነው መሰለ በቃ ያው ሄ ወርልድ ሙዚክ የሚባለው ጀነር አለ አይደለ? እዛ ላይ በቃ ለዓለም አቀፍ ገበያ ምን አማርኛ ሙዚቃ መስራት ማለት ነውና አምስት ኢትዮጵያውያኖችና 8 እንግሊዛውያኖች ሆነን ግሩፕ አቋተ መስርቶ ማለት ነው ሁለት አልበም ተሰርቷል። እና በሪል ወርልድ ስቱዲዮ ነው የተሰራው። በደንብ ወርልድ ሙዚቃ ላይ ብቻ የሚሰራ ስቱዲዮ ነው። አብዛኛውን አውሮፓ ሜዞርንበት ምክንያት እነሱን አልበሞች እሱን ሁለቱን አልበሞች ለማስተዋወቅ ባደረግነው ቱር ነው። በቃ ዓለም ላይ ያሉት ፌስቲቫሎች ሁሉም ላይ ተሳትፈናል። ትልልቆቹ የሚባሉት ፌስቲቫሎች ላይ እሱን አልበም ለማስተዋወቅ ተሳትፈናል። አልበሙ እዚህ ግን እንደ አይሆንም አንዲት ይሆናል ብለ 15 ፓውንድ እዛ እየተሸጠ ማለት እዚህ የሚያከፋፍል የሚገዛ ሰው አልተገኘም። ማለት እነሱ ደረጃውን እንደተጠበቀ እንዲቆይ ነው የሚፈልጉት። እና ደረጃውን ዝቅ አድርገህ ነው እዚህ እንግዲህ ልታሳተመው የምትችለው። ቡኮቹ ምኑ የሲዲው ኳሊቲ ምናምን ሊቀንስ ነው እንግዲህ። እሱኛውን ፈቃደኝነት ብዙም አልፈለጉትም እንትን አላሉትም። አሁን ፕሮጀክቱ አለቀ ማለቅ ሳይሆን ያው በቃ እንደ ጠበቅ ነው ብዙ አልሄደም ነው የሚባለው። ኦር በመሃል ማትስማማቸው ነገሮች አሉ እና በዛ ምክንያት ነው። ስለዚህ ሶስተኛውን አልበም ልንሰራሰብንና እንትን ነገር ሆነ መከፋፈል ተፈለገ። ላይክ እኛ እንግዲህ ይሄ አልበሙ ደብ ክሎስስ ነው እንግዲህ ሁለቱም ያለው ኮመን ኔም ነውና ደብ ክሎስስ ያሰኘው የኛ አምስታችን ኢትዮጵያውያን መኖር ነው። ከዛ ማርኛ ሙዚቃ ስለሆነና ደብ ክሎስስ ማለት ዳብ ማለት ይሆን አንድን ዘፈን ይሆነ በሬጌ ዳብ ቨርሽን አድርገህ ስትሰራው እንደ ማለት ነው። እና እንደዛ አይነት ስሜት ነው ያለው። ይሄ የዱሮ አቢሲኒ ሳውንድ የሚባለው የዱሮ ሬጌ ስታይሎች አሉ አይደለ? ስካ ምናምን እንደ አይነት ስሜት ነው ያለው። እና it's a dub version እና በመሃል እኛን የሆነ መነጠል ተፈለገ ነገር ላይክ ከስቱዲዮ የመጣ ጥያቄ ሳይሆን ከባንድ ሊደሮቹ እና ከኤጀንቶቹ እንዲህ አይነት ነገር ሀሳብ መጣ። ወጪው በዛብን፣ ወጪ ለመቀነስ ይሄ ብልጠት የምትሄድበት አካሄዳለ አይደለ? ገበያ የምታስበው ነገር እኛ ደግሞ እኛም ስቱዲዮም አይ አበሾቹ ሁሉም ከሌሉበት በስተቀር ስራ ይህንን አልበም ያደረገው የአምስቱም አበሾች መኖር ነው። እኔ ናለው፣ ፈለቀ ሳክስፎን አለ፣ ህመሜ ላይ ማሲቆ የሚጫወተው ተራማጅ አለ፣ ሳሙኤል ይርጋ ፒያኒስት አለ እና ሚሚ ስንታ የዘነ ባህላዊ ዘፋኝ አለች። እንደዚ ሆነ ነበር እና የምንሰራው የአምስቱ መኖር ነው ይህንን አልበም ያደረገው እና አይሆንም በሚል ስለዚህ ደብ አለው ነው እንጂ ምትዩ ደብ አብጥ ያለው ደባ የፈረንጅ ደብ አለው። እሺ እንቀጥላለን። ምንድነው የጸደኛ ጠንካራ ጎንም ራስሽ ምትዩ? ችግር መሸከም ይችላል። ጥሩ ጥንካሬ ነው። ድክመትሽስ? ድክመት ላይ ቆጠር ይችላል። ትንሽ ነገር አስደስተኛል። እሱ ድክመት አይቆጠርም። አሁን ሰሞኑን ምን እንደሆንኩኝ አላውቅም። ምን ያደርገኛል? እንዴት ያደርግሻል? ምን ነገር ያደርገኛል? በተለይ ቃ ጣጥቻለሁ። ቶሎ ተናዳጅሽ ማለት ሆንኩኝ። አሁን ሰሞኑን ያመጣው ጸባይ ጊዜ ጊዜያዊ ነች ብትሆን ይሻላታል። ይሻላታል። እዚህ ውስጥ እንዳታመጫ። ይሄ አፍሪማ ግን ምን ጸባይ እየቀየረ ይመስለኛል። እሱ ምንም አላደረገኝም። እሱ አይደለም በሱ አይደለም። ሽጣሩ አታራግቡ ብዬ እሺ። ከኛ ከኢትዮጵያውያን ምትወጁ ባህሪ ምንድን ነው? ኢትዮጵያዊ በቃ አንድ ሰው ስለ ኢትዮጵያን ቢጠይቅሽ በኩራት የምትናገሪ አንድ ነገር? በቃ የራሳችን ፊደል መኖሩ በጣም ይገርመኛል። የራሳችን የሆነ ፊደል መኖሩ በጣም ይገርመኛል። ወርክሾፖች እንደዚህ ምናምን እንሰጥ ነበር። አሁን በዚህ አልበምና ምናምን በቃ በብዛት እንዲህ አይነት ነገሮች ነበር የምናወራው። ነው በጣም ነው በኩራት የማወራው የራሳችን ቁጥርና የራሳችን ፊደል
በጣም ደስ ይላል። ምጣዩስ ከኢትዮጵያን ባህሪ ከባህሪዎቻችን ግልጽ አለመሆን ይሄ ምን ደብቀው ነገር ይሄ ድብቅነት ይሄ በግልጽ በቃ የምትፈልገው ነገር አናገር በቃ የሆነ በጀርባ መናገር ምናምን ስለዚህ ግልጽ ነሽ እሺ እነዚህ ደግሞ ንጽጽሮች ናቸው ጸዲ የምዕራብ አፍሪካ ሙዚቃ ተሰሚያለሽ የናይጄሪያ አይ ከናይጄሪያ ይልቅ ሴኔጋል ማሊ መስጠኛል የትኛው ከሴኔጋል እና ከማሊ ከማሊ ማሊ መስጠኛል እሺ ከ ከኢዮብ እና ከጆኒ ራጋ ኢዮብ እሺ ከኑዋይ እና ከኤፍሬም ኑዋይ ደበበ እሺ ፊት ሽገር ማለት ነው ፊት ሽገር እሺ ያ ምትዛለኝ ነው እሺ ከ መሰረት ደፋርና ከጥሩ ነሽስ ጥሩ ነሽ እሺ ዛው ከሩጫ ሳንወጣ ከሃይሌና ከቀነኒሳስ ሃይሌ እሺ ከ ሀመል ማልና ከኩኩስ ኪኪኪ ኩኩዬ አየ ስታመጣ በኪኪ ወደ ኩኩ እሺ አይ ጥሩ ነው ያደሽው በጣም የመጨረሻ አንድ ዙር ብቻ ነው የሚቀር ስለዚህ አንድ አጥር ያለ ሙዚቃ እንስማና ከዛ በኋላ መጥተን እናጠቃልለዋለን እሺ እንዴት ነው ያመላለሱ አሁንታ ወለታው እንዴት ነው የሚለው ማብሮ ይጣራል በዚህ አጋጣሚ አሁንም ቢሆን afrima.org ላይ ገብታችሁ የኛን ለጸጥታ መስጠታችሁንም እንዳትረሱ የሽልማት ይሄ ድምጻ ሰጣጡ የሚያበቃው 13 ቀናት በኋላ ነው አዎ ስለዚህ ፈጠን ፈጠን ማለት ይጣቀማል ፕሮግራሙ ኢትዮፒካ ሊንክ ነው አንድ ዙር ቀርቶናል እንመለሳለን የመጨረሻው ዙር ላይ ትንሽ ካብድ ካብድ የሚሉ ነገሮች ይኖራሉ እኔም እፈራለሁ አንዳንዴ ለመጠየቅ እነዛ ጥያቄዎች ስለዚህ ያው ለእንድታውቂ ያህል ግምቱ እንመለሳለን moment of truth ethiopicali ስለነ ተዘጋጅተሻል ለመጨረሻው ነው ወሳኝ ምራፍ ይምጣ እሺ አንተ በጣም በቃ ለነገሩ አንተ ነው ተስተካከን ግን በሱ አይን ሳይው ብዙም አሁን ደሞ እኔ ራሴ ተሸረሸረ የራስ መተማመን ጥያቄዎች ይቀለሉብኝ አንተ ነው ተስተካከን እሺ ስለዚህ የመጨረሻው ዙር ላይ ነው የምንገኘው አድማጮቻችን የሞመንት ኦፍ ትሩዝ ፕሮግራማችን ነው ጸዲ መጀመሪያ የሳምሽ ወንድ ማን ነው ጥሩ ጥያቄ ነው ከሌብል ማን ነው ቆንጆ መቼ ነው የትምህርት ቤት የት ነው ተማርሽው እንዴት ነበር መሰለህ ነው ሃይ ስኩል ምናምን አይደለም ከዛ በኋላ ነው አሃ በኋላ ነው እሱ ጥሩ ነው ኮሌጅ ነው ምናምን ቴክኒካል ኮሌጅ ስማር ማለት ነው 18 በላይ ነው እንዴ በጣም ቆይተሽ ነው ማለት ነው ጨዋነሽ ጨዋነሽ አዎ ሌሎች እንግዶቻችን ተይኝ አልኩሽ ኤሌመንተሪ ውስጥ ነው ዋው ደስ ይሄ የኔ ኤሌመንተሪ ኢንቪዚብል ነበር እሺ ትዳር እንዴት ነው ጥሩ ትዳር ጥሩ ነው እዚህ በትዳርሽ ደስተኛ ነሽ እሺ እንዲጸድቅ የምትፈልጊው ህግ አለ ይሄ ቢሆን የምትይው ማቂ መስለኛል ቢሳርቅ ተዝ ደስሚለኝ እኔ እንጃ ይሁሉ ማሰብሽ ግን ይገርማል ይሄ ኮፒራይት ነገር ትላልች ብዙ ጊዜ አሁን ራስ ምታት ነው አይ ሁነት ላይ የለም ማለት ነው ምንድነው ታዲያ ኖ ኖ ኖ ምን እንደ አሁን ሌላስ አው ብዙ ታያጅ ነገሮች ስላሉት እሱ በዲቴል ነው ማዋራት ያለበት ኮፒራይት ህግ መስለክ ብቻ አይደለም እና ይልቅ እንትን ላይክ የሮያልቲ ሮያልቲ ግን ይጸድቅ ደስ ይለኛል ያው የኮፒራይት አንዱ አካል ነው ግን ያው አንገብጋቢ ጉዳይ ነው አለም በጣም ስንት ዘመን የተጠቀመበት ኢኮሲስተም ነው እኛ ለምን እንደፈራ ነው ያልገባኝ
እሱን ምክንያቱም ከባድ ነው ጥቁሙ። እሺ ማለት በዛ በአንቺ ስራ በዛ ተጠቃሚ መሆን ማለት ነው እንዴ? ተጠቃሚ ሬዲዮ ላይ ብቻ ሲለቀቅ እኮ አይደለም፣ ፊልም ላይ ማስታወቂያ ላይ ምንም ላይ ስትጠቀምበት ኢቭን በክለቦች ላይ ሙሉም ሲጫወቱ የበለጠው ፊልም ላይ ማስታወቂያ ላይ ዶክመንተሪ ላይ እንደዚህ ቴሌቪዥን ላይ ያሉ ፕሮግራሞች ላይ አንዴ ይሄ አልበም ይሄ ውጭ ሀገር የሰራ ነው አልበም ማለት ነው ሚሚ እንትን አንድ አምባሰል ዘፈነ በስንታዩ ዘነበ ማለት ነው አምባሰል የሚል አልበሙ ላይ ነበርና ሳተርዲ ናይት ላይቭ ላይ ኢትዮጵያን ምን ነበረ ኢትዮጵያን ምናምን በሚል የሆነ ሰከንዶች እኮ ነው ያጫወቱት አምባሰልን ማለት ነው የሆነ ሰከንዶች ነው የተጫወቱት 4000 ፓውንድ ነው የተቀበለችው አራባክስ አይሆን ነው አይሆን ነው አጠር ባለ መልኩ እና ጥቅሙ ጥሩ ነው ለማለት ያው ነው በጣም ደስ ይላል እሺ ለሀገሪ ሰርቻለሁ ብለሽ ታስቢያለሽ ሰደኝ አይ አይ አርሰባላለሁ ከና ነው እሺ ከጋብቻ በፊት ሴክስ መደረግ አለበት ወይም የወሲብ ግንኙነት ትደግፊያለሽ ይመስለኛል ይሄ ማብራራት ይችላል ነገራችን ማብራራት ይችላል አይ ያው ደግፈች እኮ በቃ ያው ለምን አይደለም ያው ማብራራት መፈልግበት እንዳታብራሩ ተብያለሁ ህጋችሁን ራሳችሁ ጠብቁ እሺ ለዚህ ትደግፋለሽ ማለት ከጋብቻ በፊት ማለት ያው መሰልካልክ በኋላ ፋክተር ስላለው ብዬ ስለማ ውርጃን ትደግፊያለሽ? ትደግፊ? እሱ ብዙ ማብራሪያ ስለዚህ አትደግፊ? ሰርከምስታንስ አለው አንድ ነገር ነው እኮ ወይ ትደግፊያለሽ? ግድ ብትደፈር ከባድ ነው ከቤተሰብ አካል አንዲት ሴት አስገድዳ ብትደፈርና ብታረግዝ በዚህ ሁኔታ እርግጥ ነው ሰዎች ደስ ላይላቸው ይችላል ግን እውነት መነጋገር ጥሩ ነው በዚህኛው ሰርከምስታንስ አስቸጋሪ ነው እንጂ በሌላው አትደግፊ በሌላው ኡይ ልጅ የሚያመጣው ነገር አይታወቅም እኮ ይዞት የሚመጣው የራሱ እንትን ስላለ እሺ ስለዚህ አትደግፍም በሚል እና አሁን ግን ያው እንደየ ሰርከምስታንሱ እሺ የመጨረሻ ደግሞ የንጽጽር ጥያቄዎች አሉ ከኤልያስና ካበጋስ ኤልያስ መልካና አበጋዝ አበጋዝ እሺ ከጥላሁንና ከማህሙድስ ጋሽ ማህሙድ እሺ ከብራኑ ተዘራና ከታደለ ሮባስ ከላፎንቴኖች ታደለ ምንድነች የምትለው ነገር እሺ ነጻጽር ካላችሁ እሺ ከቴዲና ከጎሳይስ ከቴዲ አፍሮና ከጎሳይ ጎሳይስ ደስ እሺ ከነዚህ አልበሞች ናቸው ከሁለቱ አሁን በቅርብ ሰሞኑን ከወጡት ከጆሲ አልበምና ካብነት አልበሞቹ ነው እኮ አብነት አልኩ እሺ አቋ ስለደው እሺ ከይልማ ገብረአብና ከሙልጌታ ተስፋዬ አይ ይልማ ገብረአብ እሺ ሙልጌታ የመጀመሪያ አልበምሽ የሰራው እሱ ነበር እሱ እንዳትረሽ አረስ አይ ውይ ዲታይል ነገር ነው ለምን ታስተውልሽ ዲታይል ነው በጣም ደሞ ስታደንቂውም ብዙማለናቻለሁ ለማለት ያህል ነው እሺ ወደ ሌላ ቴክኒካል ለማብራራ እሺ ሀሳብ መቀየር ይችላል እሺ እሺ የመጨረሻው የንጽጽር ጥያቄ ከዳግሞይ አሊና ከአቤል ጳውሎስ ሁለቱም አቀናባሪዎች ናቸው ሁለቱም ሰርተውልሻል አቤል ጳውሎስ አሁን ይሰራሻልሽ ከአቤል ጋር አቤል ጳውሎስ ጋር ስለዚህ አሁን ካለ ጋር ወደፊት ነው ነገር የሚመስለው አብራሪ እንዳ አትበሉኛ አታጋግዱን ማብራራት ከያስከጋው ነው የኔ ጌታ እሺ የመጨረሻ ጥያቄ አይ ጥሩ ነው የመለስሽው ይለፈኙንም አልጠቀምሽም እድሜሽ ስንት ሆነ ይለፈኝ አይ በዚህ ማይ አንተን አስጠቃ በቃ ይሄን ራስህ ትገባበታለ የመጨረሻ ብለ አንድ ቀርሻል ብለ ይሄን ጥያቄ ተቀበለ እና ምን አይነት ሰው ነው
እድሜሽ ይለፍ ይለፍ ምን አረጋል? ዋናው ልብና ለማስረጀት ነው። አንደዛ ከሆነ ታሪ ብትናገርች ከሆነ አረጋል። እስትላንት ልደቷ ነበር እንግዲህ በስንት አመት ምረት እንደተወለደች ልደቷ ስንት ሆነ ነው? አይ ፌስቡክ ላይ ማ ይለፍ ዛሌ የለም ዊኪላ የለም ዊኪፔዲያ ላይም አላት የተከፈተ ግን ማን ይከፈተው? እዛ ላይ ግን ጠቅለል ያለ ነው። አዎ ስለ ልደት ነገር የለውም ስለተወለደችበት። ኦኬ ስለዚህ እስከ መቼ ተደብቆ ይቀራል? ግን ያው ምን ታረጋለ አንተን ያስበላህ ማካታ ሰባላን። እሺ እዚሁ ግን ምንድነው ይሄ ማዘርላንድ ማዘርላንድ የሚል ዶክመንተሪ አንዴ ያው በአፍሪካ ዙሪያ ላይ ነው የተሰራ ዶክመንተሪ ነው። ስለዚህ ፊልም ላይ ተሳትፈሻል ማለት ነው? እኮ አይ ፊልም አይደለም እንዴ ዶክመንተሪ ነው እንዴ? ተነጋገርኩ ተነስተ አይ ፊልም ነው ማለት አሀ ዝም ብሎ እንደራስሽ ሆነሽ ነው? ራሴ ኢትስ ኢን ኢንተርቪው ስለ ቻማደርላንድ ስለ አፍሪካ ነው ፓን አፍሪካኒዝም የሚያነሳ ነው እና አፍሪካ ላይ የሚወራ ነገር እንደዚህ። እሺ ፖፑላር ይሆናል የማለት ነው። በጣም ላመሰግናለን ጸዲ። ያው ጨርሰናል ሞመንት ኦፍ ትሩዝ። አመላለሷም ጥሩ ነው ማሽኑ እንደተናገረው ከሆነ ማለት ነው። በደንብ ተናግሯል። ግን አንድ ይለፈኛል። ስለዚህ ይለፈኝ ያለን ያን ሙሉ የጀግነት ማድረግ አይሰጠውም። የተወሰነች ሚዲያ ላይ ቀነስበታል። ተቀንሶብሻል። ሰጣችሁ ያን ሰጣችሁ ነገር ነው። ጨርሰሽ ይበላል ትፈልጋለህ? እሺ በጣም እናመሰግናለን። ግን በጀግነት ነው የጨረሰችው። afrima.org ላይ ድምጽ እንስጥ አሁንም ለጸዲ። መጨረሻ መናገር የምትፈልገው ነገር ግን ካለ ታንሳና ለኪሲ ዲያ ነው ነገር ስማ። እሺ እሺ በጣም እናመሰግናለን። የዛሜ ዝግጅቶች ገና ይቀጥላሉ። ያው ሰዓቱም ሄዷል። ስለዚህ ጸዲ በጣም እናመሰግናለን ስለመጣሽ ስለ በጽናት ካውን ስለቆየሽ ማለት ነው። ስለዚህ መልካም ሁሉ እንመኛለን በሽልማቱም በአልበምሽም በሁሉም ስራዎች ማለት ነው በቀጣይ ስራዎች ሁሉ። እሺ እናመሰግናለን። በጣም እናመሰግናለን። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር።